ጤና ይስጥልኝ ተመልካቾቼ በዛሬው ቪዲዮዬ ለልጄ ለደስ ካዘጋጀሁት ቆንጆ የካፕ ኬክ አሰራር ይዤላችሁ ቀርቤያለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት አመሰግናለሁ ልደቱ የተከበረው ትንሽ ቆየት ብሏል ዲሴምበር ውስጥ ነበር ታህሳስ ላይ ማለት ነው ቆንጆ ካፕ ኬክ አሰራር ስለሆነ ለእናንተ ላካፍላችሁ ብዬ ነው ካፕ ኬኩን ለመስራት የሚያስፈልገን 4 ኩባያ ዱቄት 4 እንቁላል 1 ኩባያ ወተት ግማሽ ኩባያ ዘይት 1/3 ኩባያ ስኳር 1 የሾርባ ማንኪያ ቤኪንግ ፓውደር እና 2 የሾርባ ማንኪያ ቫኒላ ናቸው። በማቦካበት ዕቃ ውስጥ አራቱን እንቁላል አስገባለሁ። እንቁላሉ ላይ 1 ኩባያ ወተት ግማሽ ኩባያ ዘይት 1/3 ኩባያ ስኳሩንና 2 የሾርባ ማንኪያ ቫኒላ አስገባና አዋህዳቸዋለሁ በደንብ እስኪቀላቀሉልኝ ድረስ ሁሉም በደንብ ተቀላቅለው ተዋህደውልኛል ያዘጋጀሁትን ዱቄትና ቤኪንግ ፓውደር አስገባና አቦካዋለሁ አዋህጄና አቀላቅዬ ጨርሻለሁ 24 ካፕ ኬክ ነው የሚወጣው አወደ መጋገርበት የካፕ ኬክ ዕቃ ላይ በጭልፋ እየቆነጠርኩ ያደረኩ አስተካክለዋለሁ ኦቨንን 350 ፋራናይት አድርጌ ለ20 ደቂቃ ነው ማበስለው ሊጡን ወደ ኦቨን ከማስገባቴ በፊት ግን ኦቨኑን 350 ፋራናይት አድርጌ ለ10 ደቂቃ ሞቀዋለሁ ካፕ ኬኩ ከ20 ደቂቃ በኋላ ይሄን ይመስላል ቆንጆ ሆኖ ብስል ብሏል በደንብ አቀዝቅዤ ዲኮር አደርገዋለሁ የኬኩን ክሬም አዘጋጃለሁ በማቦካበት ዕቃ ውስጥ 6 ኩባያ ጨው የሌለው ቅቤና 2 ኩባያ ጨው የሌለው ያትክልት ቅቤ አድርጌያለሁ አዋህጄ በደንብ አቀላቅላቸዋለሁ ወደ ክሬምነት እስኪቀየሩልኝ ድረስ ሁለት የሾርባ ማንኪያ ቫኒላ አድርጋለሁ ሶስት የሾርባ ማንኪያ ሄቪ ክሬም አደርጋለሁ በሄቪ ክሬሙ ፋንታ ወተት ማስገባት እንችላለን ሁለት ፓውንድ ደቃቁን ስኳር አስገባና አዋህዳቸዋለሁ ለስኳሩ እንዳይበተንብኝ ዙሪያውን በላስቲክ ሸፈነዋለሁ ክሬሙ ይሄን ይመስላል በመጨረሻ ቆንጆ ሆኖ ተቀላቅሎና ተዋህዶ የሚያምር ክሬም ነው ሆኖ ክሬሙን ሶስት ቦታ እከፍለዋለሁ የመጀመሪያውን ቀይ የምግብ ከለር አደርግበታለሁ ሁለተኛውን አረንጓዴ የምግብ ከለር ሶስተኛውን ራሱን ነጩን ተጠቀመዋለሁ ካፕኬኩን በነጋታው ጣዋት ላይ ነው ዲኮር ያደረኩት በደንብ ቅዝቅዝ ብሎልኛል በቀዩ ክሬም የሚያምር የጽጌረዳ ቅርጽ ሰርቼበታለሁ ወቅቱ ክርስማስ ስለነበረ የክርስማስ ትሪ አስመስዬ ሰርቼበታለሁ እስኑ እንዲመስል ከላይ ደቃቁን ስኳር ነሰንስበታለሁ አረንጓዴና ነጭ ስፕሪንክል አደርግበታለሁ በጣም ቆንጆና የሚጣፍጥ የካፕ ኬክ አሰራር ነው። ለመስራትም በጣም ቀላል ስለሆነ ሰርታችሁ ሞክሩት። ልዩ ነው፣ ትወዱታላችሁ። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። እንደናሁኑ